ሰላም እንዴት ናችሁ? የአስረኛ ክፍል ሂስትሪ ዩኒት 2 አፍሪካ ኤንድ ዘ ኮሎኒያል ኤክስፒሪየንስ ፍሮም 1880s up to 1960s የሚለው ዩኒታችን ነው። በዚህ ቪዲዮ ደግሞ የዩኒቱን የመጀመሪያ ክፍል እናያለን። እናንተም እንደተለመደ ይህን ቪዲዮ ሲጀምሩ ላይክ በማድረግ ይህን ቪዲዮ እንዲጀምሩት በአክብሮት ጠይቃለሁ ማለት ነው። አብራችሁ ቆዩ። መልካም ቆይታ። ሰው መጀመሪያ ላይ እንግዲህ ዩኒት ኢንትሮዳክሽን የሚል ነገር እናገኛለን ወይም መግቢያ ማለት ነው። This unit deals with the partition of Africa and early resistance movements to colonial rule. ይሄ ዩኒት በዋናነት የሚሸፍነው ስለ አፍሪካ ፓርቲሽን ወይም አፍሪካን ስለ መቀራመት ስለ መግዛት ኦኬ ወይም ኮሎኒያል የምንለው የቅኝ ግዛት እና አፍሪካውያን ደግሞ የቅኝ ግዛትን ለመከላከል ወይም ራሳቸውን ነፃ ለማውጣት ያደረጉት ተጋድሎ ምን እንደሚመስል የምናይበት ነው ይለናል። It will help you to discover the consequences of colonialism and the reaction of Africans to aligned rule. እንግዲህ ምን እናይበታለን በዚህ ዩኒት ውስጥ የኮሎኒያሊዝም ኢፌክት ወይም ኮንሲኩዌንስ ወይም ተጽዕኖ ምን እንደሚመስል እንዲሁም የአፍሪካውያን ሪአክሽን ወይም ምላሽ ምን እንደሚመስል የምናይበት ነው። በዋናነት በዚህ ዩኒት ውስጥ ከቨር የሚደረጉ ቶፒኮች የመጀመሪያው general background to colonialism and motives of European colonialism ያ ማለት ኮሎኒያል ምን እንደሚመስል እንዲሁም አውሮፓውያን አፍሪካን ለመቀራመት ያነሳሳቸው ነገር ምንድነው የሚለውንም የምናይበት ነው የመጀመሪያው። the next scramble for Africa in the Berlin conference አፍሪካን መቀራመትና የበርሊን ስብሰባ ምን ይመስላል ወይም ኮንፈረንሱ ምን እንደሚመስል የምናይበት ሌላ ቶፒክ ይኖረናል። እንዲሁም ኮሎኒያል ፖሊሲ and አድሚኒስትሬሽን የኮሎኒያል ፖሊሲ ምን ይመስላል፣ አድሚኒስትሬሽን ወይም አስተዳደር ወይም አገዛዙስ ምን ይመስላል የሚለውንም እናያለን። ከዛ ቀጥሎ ደግሞ ኢርሊ አፍሪካን ሬዚስታንስ ሙቭመንትስ አጌንስት ኮሎኒያል ኤክስፓንሽን ያ ማለት እንግዲህ አፍሪካውያኖች ኮሎኒያሊዝምን ለመቃወም ወይም ሬዚስት ለማድረግ ወይም ራሳቸውን ነፃ ለማውጣት ያደረጉት እንቅስቃሴ አለ። ስለዚህ ያ እንቅስቃሴ ምን ይመስል ነበር የሚለው እናያለን። በመጨረሻ ኢምፓክት ኦፍ ኮሎኒያል ሩል ኦን አፍሪካ ላይ የኮሎኒያል ሩል ያደረሰው ተጽዕኖ ወይም ኢምፓክት ምንድነው የሚሉ ነገሮችን በዚህ ዩኒት ውስጥ የምናይ ይሆናል ማለት ነው። እንደነገርኳችሁ በዚህ ቪዲዮ የዩኒቱን የመጀመሪያ ክፍል ነው የምናየው ማለት ነው። እንግዲህ እዚህ ላይ ኬተርሞች አሉን። ኮሎኒያሊዝም፣ ስክራምብል ፎር አፍሪካ፣ በርሊን ኮንፈረንስ፣ ዳይሬክት ሩል፣ ኢንዳይሬክት ሩል እና ሳትለርስ ሩል የሚሉ ኬተርሞች አሉን ማለት ነው። ዩኒት ውስጥ በእያንዳንዱ ቶፒክ እያገኘን ዲፋይን እያደረግናቸው የምናልፋቸው ኬተርሞች ናቸው ማለት ነው። በመጀመሪያ እንግዲህ ባክግራውንድ ነው የምናይ። ባክግራውንድ ኦፍ ኮሎኒያሊዝም ወይም ጀነራል ባክግራውንድ ቱ ኮሎኒያሊዝም ምን ይመስላል? ኮሎኒያሊዝም ባይ ሰልፍ ምንድን ነው ትርጓሜው? ኦኬ እሱን ነገር ነው ያለን። በመጀመሪያ ኮሎኒያሊዝም እንግዲህ ዲፋይን ስናደርገው ቅኝ ግዛት ማለት ነው የአማርኛ ትርጉሙ። ኮሎኒያሊዝም is defined as the direct and total dominance of one's country by another based on the possession of a state authority by the foreign power. ኮሎኒያሊዝም ወይም ቅኝ ግዛት የምንለው ምን ማለት ነው? አንድ ሀገር ሌላን ሀገር ሙሉ በሙሉ በመውረር ሙሉ በሙሉ በመያዝ ማስተዳደር ሲችል ነው። ሁለት ሀገሮች አሉን በል። አንደኛው ሀገር አቅም ኑሮት አቅም የሌለውን ሙሉ በሙሉ ወሮ ያንን ሀገር ማስተዳደር ሲችል ወይም ባጭሩ የሆነች ሀገር በውጭ መንግስት መተዳደር ሲችል that is colonialism ያ ቅኝ ግዛት ይባላል ማለት ነው። ያ ማለት የአንድ ሀገር መንግስት በራሱ ማዘዝ ሳይችል የውጭ መንግስት እያዘዘለት እያንዳንዱን አክቲቪቲ የውጭ መንግስት ጣልቃ እየገባ የሚሰራ ከሆነ that is colonialism ይባላል ማለት ነው። It occurs when one country subjugates another, conquering and exploiting its people. አይታችኋል እዚህ ጋር አሁን subjugate, conquer እና exploiting ይላል። ማስገደድ ነው። አንድን ሀገር አስገድዶ መግዛት ያለ ፍላጎቱ ወይም አጠቃሎ መያዝ፣ መውረር እንዲሁም ህዝቦችን መበዝበዝ። ህዝቦችን መበዝበዝ ስንል ለምሳሌ አንድ ስለ ኮሎኒያሊዝም ስናወራ most of the time ዩሮፒያን አፍሪካን ነው ኮሎናይዝ ያደረጉት ወይም ቅኝ የገዙት ማለት ነው። በሚገዙበት ጊዜ
ነጮች ጥቁሮችን ኤክስፕሎይቲንግ ሲያደርጓቸው ነበር ወይም ሲበዘብዟቸው ጉልበታቸውን ሲበዘብዙ ነበር ንብረታቸውን ሲበዘብዙ ነበር በዛ ላይ ራሽስት ናቸው ወይም ዘረኞች ናቸው ጥቁሮችን በጣም ነው የሚንቋቸው እንደ ሰው አይቆጥሯቸውም ነበር እሱ ኤክስፕሎይቲንግ ይባላል ኤክስፕሎይቲንግ ኮንካይሪንግ መውረር ኦኬ ሰብጁጌት ስንል ደግሞ በቁጥጥር ስር ማዋል ወይም መውረር እንደማለት ነው ባጭሩ The notion of colonialism is inextricably tied to that of the imperialism, which is defined as the policy or belief of using power and influence to rule another nation or people. እንግዲህ ኮሎኒያሊዝም የሚለው ከማን ጋራ ይጠቃለላል ወይም ይያያዛል ከኢምፔሪያሊዝም ጋር ይገናኛል ኦኬ ከኢምፔሪያሊዝም አሁን ኮሎኒያሊዝም እና ኢምፔሪያሊዝም ነው ኮሎኒያሊዝም ቅኝ ግዛት ነው ኢምፔሪያሊዝምስ ምን ማለት ነው ኢምፔሪያሊዝም ማለት እንዴት አድርጎ ነው ዲፋይን ያደርገው the policy or belief of using power and influence to rule another nation or people አንድ ሀገር የሌሎችን ሀገር በጉልበት ሊሆን ይችላል or በአቅም ወይም የሆነ ዘዴም ተጠቅሞ ሊሆን ይችላል የሌሎችን ሀገር መግዛት መቻል እና ግዛቱን ማስፋፋት እሱ ኢምፔሪያሊዝም ይባላል ግዛትን ማስፋፋት ነው ባጭሩ ግዛትን ስናስፋፋ ደግሞ ምን እያደረግን ነው ሌሎችን እየገፋን ነው የሌሎችን ቦታ እያያዝን እስከሆነ ድረስ እነዛን ሰዎች እያስወገድ ወይም በስራችን አድርገን ኤክስፕሎይት እያደረግን እየበዘበዝ እናሰፋለን ማለት ነው እሱ ምን ይባላል ኢምፔሪያሊዝም ይባላል ማለት ነው ሶ ከኮሎኒያሊዝም ጋር የተገናኘ ነው ሁለቱ ተርሞች ይገናኛሉ ኮሎኒያሊዝም ቅኝ ግዛትን ማስፋፋት ነው ኢምፔሪያሊዝም ልክ እንደዛው ነው ኮሎኒያሊዝም has been practiced since ancient time እንግዲህ ኮሎኒያሊዝም የጥንት ነው አሁን በቅርብ በ20ኛው በ19ኛው በ18ኛው መቶ ክፍለ ዘመን ጀመረ አይደለም የኖረ ነው የጥንት ማለት ነው ምናልባት እንደውም ምን ይባላል መሰላችሁ በድሮ ጊዜ እነ እስራኤል ለምሳሌ በሮማን ኤምፓየር ውስጥ ነበሩ ያ ማለት ለምሳሌ በክርስትና ሃይማኖት ኢየሱስ ክራይስት በተወለደበት ሰዓት እስራኤል የማን ግዛት ነበረች በሮማ ውስጥ ነበረች ማለት ነው ስለዚህ ይሄ ደግሞ የሆነበት መቼ ነው በአንድ ዓመተ ምህረት ወይም በመጀመሪያው መቶ ክፍለ ዘመን ነው ስለዚህ ኮሎኒያሊዝም የቅርብ ሐሳብ አይደለም የጥንት ያንሸንት ታይም ለምሳሌ ብሎ ዝለ ያስቀምጣቸዋል አንሸንት ግሪክ ሮማንስ ኦቶማን and other established colony overseas እንግዲህ እነዚህ እነ ግሪክ እነ ሮማን እነ ኦቶማን ተርክሽ የሚባሉት ባህር ተሻጋሪ ወይም በጣም ሰፊ ለማለት ነው እዚህ ላይ ኦቨርሲስ ሲል ኮሎኒ ነበራቸው ወይም ግዛት ነበራቸው colonialism grew in scope since the 16th century after the age of discovery በዋናነት እንግዲህ አሁን እነ አንሸንት ግሪክ ሮማን እና ኦቶማን ተርክሽ ኮሎኒን በመመስረት የጥንት ቢሆንም እንኳን ኮሎኒያሊዝም የሚባለው ወይም ቅኝ ግዛት የሚባለው ሐሳብ ይዘቱ እየሰፋ የመጣው ከ16ኛው መቶ ክፍለ ዘመን በኋላ ነው እሱም ዲስከቨሪ የሚባለው ወይም ኤጅ ኦፍ ዲስከቨሪ ከሚባልበት ጊዜ ወዲህ ነው ኤጅ ኦፍ ዲስከቨሪ ማለት እነዚህ ፖርቹጋሎች ስፔኖች ምናምን የዲስከቨሪ ኦኬ ወይም የናቪጌሽን ያሰሳ ቦታዎችን የማወቅ ስሜት መጣና እሱን ነገር መስራት ጀመሩ ወይም የተለያዩ ሀገሮችን ማወቅ ቻሉ ከዛ ሀገሮችን ካወቁ በኋላ ነው ወደ ወረራ ሄዱት ማለት ነው ኢቭን ከዚህ በፊት አፍሪካን ብዙ ያውቋት ነበር አውሮፓውያን ስለዚህ አፍሪካን በደንብ በአሰሳ በዲስከቨሪ በናቪጌሽን ካወቁ በኋላ ብዙ ሮ ማቴሪያሎች ስላሉ ወይም እነሱ የሚፈልጓቸው ነገሮች ስላሉ ኮሎኒያሊዝም የሚባለው ሐሳብ ሊያድርባቸው ቻለ ማለት ነው This was owing to the advancement of the navigational technology that allows Europeans to travel to all corners of the world. እንግዲህ ኤጅ ኦፍ ዲስከቨሪ የተለያዩ ናቪጌሽናል ቴክኖሎጂ ወይም ለአሰሳ የሚውሉ ቴክኖሎጂዎችን በመጠቀም ከአውሮፓ አልፈው የተለያዩ የዓለም ኮርነሮችን ዳርቻዎችን ማወቅ ስለቻሉ የኮሎኒያሊዝም ሐሳባቸው ሊስፋፋ ችሏል ማለት ነው Following the end of the Atlantic slave trade, Europeans began to trading with Africa in what became known as legitimate trade. The term legitimate commerce refers to the commodity trade between the Africans and European merchants after the slave trade was abolished. እንግዲህ ተመልከቱ
the Atlantic slave trade ወይም triangular slave trade የሚባል የምታስታውሱ ከሆነ የሶስትዮሽ የባሪያ ንግድ ማለት ነው። እንዴት መሰላችሁ የሶስትዮሽ የባሪያ ንግድ ላስታውሳችሁ። ባሪያ ኦሪጂናሊ የሚገኘው አፍሪካ ውስጥ ነው። ከአፍሪካ ወዴት ይሄዳል? ወደ አውሮፓ። ከአውሮፓ ወዴት ይሄዳል? ወደ አሜሪካ። እንግዲህ ተመልከቱ፣ ይህን ሁሉ የሚያደርጉ ራሳቸው አውሮፓውያን ናቸው። አውሮፓውያኖች አፍሪካ ላይ ባሪያን ይወስዳሉ። አሜሪካን ደግሞ ስለሚገዟት ወይም የቅኝ ግዛታቸው ክፍል ስለሆነች አሜሪካ ራሷ ባሪያዎችን እዛ እየወሰዱ ያሰሯቸው ነበር ማለት ነው። ምክንያቱም አሜሪካ ላይ የነበሩ ኔቲቮች ደካሞች ናቸው፣ መስራት አይችሉም። ስፔሻሊ ሬድ ኢንዲያንስ የሚባሉት ነበሩ፣ በበሽታ የሚጠቁ ስራ መስራት የማይችሉ በቀላሉ የሚሞቱ ስለነበሩ አፍሪካ ላይ ግን ጠንካራና ጥምሽ የሆነ ባሪያ ስለሚያገኙ ከአፍሪካ ወደ አውሮፓ፣ ከአውሮፓ ወደ አሜሪካ። ስለዚህ ትራያንግል ማለት ሶስት ጎን ስለሚሰራ ነው። ወደ ዋናው ሐሳባችን ስንመጣ የትራያንግል ስሌቭ ትሬድ ወይም የአትላንቲክ ስሌቭ ትሬድ ካቆመ በኋላ ሌጂቲሜት ትሬድ የሚባለው ነገር መጣ፣ ወይም ሌጂቲሜት ኮመርስ። ምን ማለት ነው? ሌጂቲሜት ትሬድ ወይም ሌጂቲሜት ኮመርስ ማለት በአፍሪካና በአውሮፓ መርቻንቶች ወይም ነጋዴዎች መካከል የሚደረግ የንግድ ልውውጥ ነው። ከባሪያ ንግድ የሚባለው ነገር አቦሽ ከተደረገ በኋላ ነው፣ ወይም ከተወገደ በኋላ። አሁን እዚህ ጋር ሌጂቲሜት ትሬድ ስንል የሚገበያዩት ነገር ባሪያ አይደለም፣ ሌሎች ኮሞዲቲዎችን ነው ወይም ሸቀጣ ሸቀጦችን ነው። ኦኬ ቢኮዝ ኦልሬዲ ስሌቭ ትሬድ አቦሊሽ ተደርጓል ወይም አቁሟል ማለት ነው። ዱሪንግ ዚስ ታይም ሮ ፕሮዳክትስ ፍሮም አፍሪካ ፓርቲኩላርሊ ካሽ ክሮፕስ ዌር ኤክስቼንጅ ፎር ጉድስ ፍሮም ኢሮፕ። እንግዲህ አውሮፓ ላይ ይህ ኢንዱስትሪያል ወይም ምንድነው የሚባለው የኢንዱስትሪ አብዮት የሚባለው ነገር ከፈነዳ በኋላ የተለያዩ ፋክተሪዎች፣ ኢንዱስትሪዎች ምናምን ነገሮች ተከፍተዋል። በዛ ምክንያት የተለያዩ ሸቀጣ ሸቀጦች ፕሮዲስ ይደረጋሉ። ከአፍሪካ ውስጥ ካሽ ክሮፕ ይሄዳል ወይም ጥራጥሬ ይሄዳል። ከዛ አውሮፓ ላይ ደግሞ የተለያዩ ሸቀጣ ሸቀጦች፣ አብረቅራቂ ነገሮች ምናምን ዶቃዎች ምናምን ነገሮች ወደ አፍሪካ ይላካሉ ማለት ነው። ስለዚህ ኢምፖርት ኤክስፖርት የሚደረገው ሮ ማቴሪያል ነው ከአፍሪካ የሚወሰደው፣ ከአውሮፓ ደግሞ ይሄ ብልጭልጭ ነገሮች ይመጣሉ ማለት ነው። እሱ ምን ይባላል? በዛ ወቅት ሌጂቲሜት ትሬድ ይሉታል ማለት ነው። The era of legitimate trade shifted the relationship between Africa and Europe from commerce based on human merchandise to merchandise of the tropical crop. ተመልከቱ። አሁን እዚህ ጋር እንግዲህ እንዴት የኮሎኒያሊዝም አሰራር ወይም ባክግራውንድ ምን እንዳይመስል ነው እያየን ያለ ነው። ኦኬ አሁን ቅኝ ግዛት የሚባለው ሐሳብ ወደ አውሮፓውያኖች እንዴት ሊመጣ ቻለ፣ ስቴፑ ሂደቱ ምን ይመስላል የሚለው ነው እያየን ያለ ነው። መጀመሪያ ሌጂቲሜት ትሬድ ነበረ በአፍሪካና በአውሮፓ መካከል፣ የሚገበያዩትንም አይተናል። አሁን ስሌቭ አይገበያዩም ነበር። እየቆዩ ግን በአፍሪካና በአውሮፓ ወይም በዩሮፕ መካከል የሚደረግ ኮመርስ ወይም የንግድ ልውውጥ እዩት ወደ ሂውማን መርቻንዳይዝ ተቀየረ። ኦኬ አሚን እዚህ ጋር ማለት ምን ማለት ነው? ከሂውማን መርቻንዳይዝ ወደ መርቻንዳይዝ ኦፍ ትሮፒካል ክሮፕ ማለት ነው። እንደነገርኳችሁ ቅድም ላይ ምን ሆኗል ብያችኋለሁ። ከላይ ሂውማን መርቻንዳይዝ አቁሟል። ሂውማን መርቻንዳይዝ ማለት ሲምፕሊ ስሌቭ ነው፣ ወይም ሰዎችን ከመሸቀጥ ወይም ሰዎችን ከመሸጥ ወይም ሰዎችን እንደ ሸቀጣ ሸቀጥ ገበያ ላይ አውጥቶ ከመሸጥ ወደ ትሮፒካል ክሮፕ ሽያጭ ተሸጋገሩ ማለት ነው። ግልጽ ነው። እዚህ ላይ ለምሳሌ ካሽ ክሮፕ ብለናል አይደል? ፓርቲኩላሪ ካሽ ክሮፕ ናቸው ወይም ከአፍሪካ ላይ ካሽ ክሮፕ ነው ወደ አውሮፓ የሚላክ ብያችሁ ነበረ። ባጭሩ ከሂውማን መርቻንዳይዝ ወደ መርቻንዳይዝ ኦፍ ትሮፒካል ክሮፕ ተሸጋገረ ስንል ከስሌቭ ትሬድ ወደ ጉድስ ኤንድ ሰርቪስስ ተሸጋገረ እንደማለት ነው። This heightened competitiveness resulting in the race for Africa. Between the final quarters of the 18th century and the 1870s, a large number of European explorers traveled out into the heart of the Africa to conduct exploration. ተመልከቱ። አሁን እንግዲህ ይህን ንግድ በሁለቱ መካከል በአፍሪካና በአውሮፓ መካከል የሚደረው ንግድ የተጧጧፈ ወይም እያደገ መጣና ወደ ኮምፒቲቲቭነስ ተሸጋገረ። ያ ማለት ወደ ፍክክር፣ ወደ ውድድር ማለት። እንግዲህ አውሮፓ ውስጥ በርካታ ሀገሮች አሉ። እነ እንግሊዝ አሉ፣ እነ ፈረንሳይ፣ እነ ቤልጂየም፣ እነ ጀርመን፣ እነ ፖርቹጋል፣ እነ ስፔን፣ በጣም ብዙ ናቸው።
ስለዚህ እነዚህ ሀገሮች ፍክክር ጀመሩ ማለት ነው። ከዛ ይሄ ዲስከቨሪ የሚባለው ነገር ወይም አሰሳ የሚባለው ወይም ኤክስፕሎሬሽን የሚባለው ነገር በደንብ እየተስፋፋ መጣ ማለት ነው። ስፔሻሊ አፍሪካን ማሰስ፣ አፍሪካ ውስጥ ምን አለ፣ ምን አይነት ሮ ማቴሪያል አለ፣ ኦኬ፣ የት አካባቢ ይገኛል፣ አፍሪካ ቅርጿ ምንድን ነው፣ ሳይዟ ምን ያክላል፣ ምን አይነት ህዝቦች ናቸው ያሉ፣ ጠንካራ ናቸው፣ ከኛ ይበልጣሉ ወይስ ምንድነው የሚለውን ነገር በደንብ ኤክስፕሎር ማድረግ ጀመሩ ወይም ማሰስና ማጥናት። ስፔሻሊ የፖርቹጋል እና የስፔን ኤክስፕሎረር በኤክስፕሎሬሽን በጣም ታዋቂ ናቸው ወይም በአሰሳ ማለት ነው። Based on the timing and purpose, European explorers may be loosely divided into two groups. እንግዲህ የአውሮፓ ኤክስፕሎረሮች በሁለት ተከፈሉ። በሁለት እንከፍላቸዋለን ማለት ነው። የመጀመሪያው the first one is the European explorer who arrived before the 1850s and believed to have been inspired by the spirit of pure and objective scientific inquiry. ተመልከቱ። የመጀመሪያዎቹ ከ1850ዎቹ በፊት የነበሩ አሳሾች እውነትም የእውቀት ጥማት ያለባቸው ለሳይንቲፊክ ኢንኩሪ ወይም ለሳይንቲፊክ ለሆነው እውቀት ጥማት ያላቸው ፒዩር ናቸው ወይም የሳይንስ መንፈስ ያደረባቸው ሰዎች ነበሩ። ኦኬ፣ ያ ማለት ስለ አፍሪካ ምንነት፣ ስለ አፍሪካ የተለያዩ ቦታዎች ምን ማዕድናት እንደሚገኙ ምናምን ለማጥናት ነው በዋናነት የመጡ በ1850ዎቹ ማለት ነው። ንጹህ የሆኑ ምንም አይነት ሌላ ዓላማ የሌላቸው ሳይንሳዊ ዓላማ ብቻ ያላቸው ማለት ነው የመጀመሪያዎቹ ግሩፖች። Second, a considerable number of explorers who arrived after 1850s were European government agent. አይታችኋል። ከ1850ዎቹ በኋላ ያሉት ግን በኤክስፕሎሬሽን ስም የመጡ የገቨርንመንት ኤጀንት ናቸው ወይም የመንግስት ተወካዮች ናቸው ማለት ነው። መንግስት ይሄን አድርጉ ብሎ ይልካቸዋል። እነሱ ኤክስፕሎረር ነን ወይም አሳሽ ነን ብለው የሚፈልጉትን ሰርተው ይሄዳሉ ማለት ነው። ስለዚህ ፒውር ኤክስፕሎረር እና ፌክ ኤክስፕሎረር ብለን በሁለት መክፈል እንችላለን እነዚህን ኤክስፕሎሬሽኖች ማነው ኤክስፕሎረሮች። Meanwhile, although the European missionary came with a good intention to evangelize Africa, the time was bad. እንግዲህ አሁን ተመልከቱ፣ አውሮፓውያን ወደ አፍሪካ የሚመጡበት ምክንያቶች የተለያዩ ናቸው። አሁን እዚህ ላይ ለኢቫንጀላይዜሽን የሚመጡ አሉ። ኢቫንጀላይዜሽን ማለት አፍሪካን ወንጌል የማስተማር ስፔሻሊ በክርስቲያኒቲ ወይም በክርስትና ሃይማኖት ወንጌልን የማስፋፋት ስራ ተብሎ ሚሽነሪዎች አሉ። ሚሽነሪዎች ስፔሻሊ ኢትዮጵያ ውስጥ ይታወቃሉ። የካቶሊክ ሚሽነሪ የሚባሉ አሉ በታሪክ ማለት ነው። ዱሪንግ በአፄ ሲሲኒዮስ ዘመነ መንግስት መጥተው ብዙ ነገር እልቂት የነበረበት ጊዜ ነበሩ። ሚሽነሪ ወይም የሃይማኖት ተልእኮ ያላቸው ሰዎች ናቸው። ሰው ታይሙ በጣም ባድ ነበር ወይም መጥፎ የሚባል ጊዜ ነበር። ሚሽነሪስ came into Africa along with colonial administrator and trader with the plans to introduce Christianity, commerce and civilization. ሚሽነሪዎች እነዚህ እንግዲህ ተልእኮ ያላቸው ሰዎች ወደ አፍሪካ ሲመጡ ከኮሎኒያል አድሚኒስትሬተሮች ጋር ነው ወይም የቅኝ ገዢ መሪዎች ጋር ነው የሚመጡት ማለት ነው። እንዲሁም ከነጋዴዎች ጋር ነው የሚመጡት። አላማቸው አንደኛ ክርስቲያኒቲን ኢንትሮዲዩስ እናድርግ ነው፣ የክርስትና ሃይማኖትን እናስፋፋ ነው። ኮመርስ ወይም ንግድ እናስፋፋ ነው። እንዲሁም ሲቪላይዜሽን ወይም ስልጣኔን እናስፋፋ ነው። because during that time they considered as Africa is a dark continent ወይም አፍሪካ ልክ ጨለማ ኮንቲነንት እንደሆነች አድርገው ስለሚያስቡ ምንም አይነት ሃይማኖት የሚባል ነገር የሌለባት፣ ምንም አይነት ሲቪላይዜሽን የሚባል ነገር የሌለባት፣ ንግድ የሚባል ነገር የማታውቅ ጨለማ አህጉር አድርገው ነው ኮንሲደር የሚያደርጉት። ነገር ግን ወተ እንደዛ ነው ወይ ስንል አይደለም። ምክንያቱም በጣም በጥንት ጊዜ አፍሪካ ውስጥ የነበሩ ሲቪላይዜሽኖች አሉ። የአክሱማይት ሲቪላይዜሽን መውሰድ እንችላለን። የኢጅፕትን ስልጣኔ መውሰድ እንችላለን። የግሬት ዚምባብዌ ወይም ታላቋ ዚምባብዌ፣ እነ ማሊ፣ እነ ማያ፣ በጣም ብዙ የጥንት ስልጣኔዎች ያሉባት ኮንቲነንት ነች ማለት ነው። ኦኬ፣ ስለዚህ እሱን ለማስተማር ወይም ለመስበክ ሚሽናሪዎች ይመጡ ነበር። they cooperated and united as a vital elements in the attempts of their set goals. Missionaries in critical time of need depends on the traders for funds and relied completely on administrator for the physical security and protection. ባጭሩ እነዚህ ሚሽናሪዎች ወደ አፍሪካ በሚመጡበት ጊዜ ብቻቸውን አልነበሩም ነው
የሚመጡት ከትሬደሮች ጋር ወይም ከመርቻንቶች ጋር እንዲሁም ከኮሎኒያል አድሚኒስትሬተሮች ጋር ነው። እንደዛ የሚሆኑት ደግሞ ለፊዚካል ሴኩሪቲ እና ፕሮቴክሽን ነው፣ ወይም ራሳቸውን ለመጠበቅ ሰላማቸው እንዲጠበቅ ምንም አይነት አደጋ እንዳይደርስባቸው ተብሎ ነው እንደዛ የሚላኩት። ኦኬ ምንም እንኳ የሃይማኖት ተልዕኮ ቢኖራቸው ወይም ሲቪላይዜሽን ለማስፋፋት ነው ብለው ቢያስቡም እንኳ ደህንነታቸው ያሰጋ ስለነበረ የሚመጡት ከትሬደሮች ጋር እንዲሁም ከኮሎኒያል አድሚኒስትሬተሮች ጋር ነበር ማለት ነው። ሶ እነዚህ ሚሽነሪዎች በአፍሪካን ኮሎናይዝ በሚደረግበት ጊዜ ግሬት የሆነ ሮል ነው የተጫወቱት፣ ትልቅ የሆነ ሚና ነው የተጫወቱት። ኦኬ ምክንያቱም ሃይማኖትን እናስተምር ብለው ብዙ ነገር እያጠኑ ነበር ውስጥ ለውስጥ ማለት ነው። ብዙ ሚስጥር እያወቁ ነበር ማለት ነው። ከዛ መረጃ ለማን ያቀብላሉ? ለኮሎኒያል ሩለሩ መረጃ ያቀብላሉ ማለት ነው፣ ስለ ህዝቡ ምንነት፣ ስለ አካባቢው ምናምን ነገር። However, European missionary preaching Christianity in Africa in the last 2 decades of the 9th century converted only less than 1% of the Muslim Africans outside Ethiopia to Christianity. ተመልከቱ እንግዲህ እነዚህ ሚሽናሪዎች ከአውሮፓ የተላኩ ሚሽናሪዎች አፍሪካ ውስጥ ያሉ ነን ሙስሊም የሆኑ ህዝቦችን ወደ ክርስትና ሃይማኖት ሲቀይሩ ኦልሞስት 1% ብቻ ነበር የተሳካላቸው። 1% የሚሆን ሰው ብቻ ነው ወደ ክርስቲያን መቀየር የቻለው። ከ1% በታች እንደው ነን ሙስሊም ስንል የእስልምና ሃይማኖት ተከታይ ያልሆኑትን እንዲሁም ወደ ክርስትና ነው እየቀየሩ ያሉ ካለ ደግሞ ሃይማኖት የሌላቸው ወይ ክርስቲያን ያልሆኑ ወይ ሙስሊም ያልሆኑትን ማለት ነው። ኤክሴፕት ኢትዮጵያ። ለምንድነው ኢትዮጵያን የማይንከላውደው ወይም የማይጨምረው ካል because ኢትዮጵያ ክርስቲያን ነበረች ያንንም ቢሆን። አሁን እንግዲህ in the 2 decades of the 9th century ነው የሚለው አይደል? እዚህ ጋር በ19ኛው መቶ ክፍለ ዘመን የመጀመሪያዎቹ ዲኬዶችም ወይም አስራዎች ውስጥ ማለት ነው። ዲኬድ ማለት 10 ዓመት ነው። 10 20 2 ዲኬድ ይባላል። ስለዚህ ኢትዮጵያ እዚህ ውስጥ የለችበትም። ባይዘወይ ስለ ኮሎኒያሊዝም አሁን ስለምንዋራው ታሪክ ወይም ስለ ኮሎኒያል ፓወር ስናወራ፣ ስለ አፍሪካ ስናወራ ኢትዮጵያን ከአፍሪካ ውጭ አድርጋችሁ ነው እዚህ ጋር ኮንሲደር ማድረግ ያለባችሁ። ምክንያቱም በኮሎኒያል ዘርፍ ውስጥ የለችበትም ወይም በቅኝ ግዛቱ የለችበትም፣ በሃይማኖት ሰበካ የለችበትም። ቢኮዝ ነበራት፣ ሁሉም ሃይማኖቱም ነበራት፣ ኮሎኒያል የሚባለው ነገርም አልነበረም እሷ ጋር። ስለዚህ አውትሳይድ ኢትዮጵያ ነው እያወራን ያለ ነው ማለት ነው። ኢትዮጵያን ክርስትና እናስተምር ብሎ መምጣትም ሌላ ታሪክ ነው። ቢኮዝ ኢትዮጵያ የክርስትና ሃይማኖት የተቀበለችው በአራተኛው መቶ ክፍለ ዘመን ነው። በአራተኛው መቶ ክፍለ ዘመን ማለት የዛሬ 1600 እና ከዛ በላይ ዓመት ማለት ነው። ሶ በ19ኛው መቶ ክፍለ ዘመን ማለት ከ200 ዓመት በፊት እንደማለት ነው። ሶ ምንም አይገናኙም። because their lack of success the missionary began to appeal to their respective European government for help. እንግዲህ ተመልከቱ አሁን እነዚህ ሚሽናሪዎች የአፍሪካን ህዝብ ክርስቲያን ሊያረጉ መጥተዋል። ግን ከ1% በታች ነው ክርስትና ሃይማኖት ሊሰበክላቸው የቻለው ወይም ኮንቨርት ያደረጉት። እንደምታውቁት ደግሞ በ19ኛው መቶ ክፍለ ዘመን ይህ ሰሜናዊ የአፍሪካ ክፍል ወይም ወደ ኢስተርን ፓርት ኦፍ አፍሪካ ወይም ባጭሩ ለአረቡ ክፍል የሚቀርበው ፓርት ደግሞ ኢስ ኦልሬዲ ምንድነው ሙስሊም ኮሚኒቲ ነው። ወይም ሙስሊም ኮሚኒቲ ስንል ለምሳሌ እንደ ሶማሊያ ያሉ ሀገሮችን መውሰድ ይችላላችሁ፣ እንደ ግብጽ ወይም ወደ ሰሜን ደግሞ እነ ቱኒዚያ፣ እነ አልጄሪያ ምናምን ሰሜናዊ ክፍል እሱ አካባቢ ሙስሊም ነው ማለት ነው። ስለዚህ ነን ሙስሊም የሆነው ማህበረሰብ ወደ ክርስትና ለመቀየር ያደረጉት ጥረት ከ1% በታች ነው የተሳካው። ሶ በዚህ ምክንያት ሰክሰስ አልሆነም። ሰክሰስ ባለመሆናቸው ምክንያት ደግሞ ለሚገዙት መንግስት ወይም ለገዛ መንግስታቸው ኢሮፒያ ውስጥ ላለው መንግስታቸው ማለት ነው እገዛ ጠየቁ ማለት ነው። ኦኬ they appeal ወይም ይግባኝ ማለት ነው to their respective European government for help እርዳታ እንዲደረግላቸው ወይም እገዛ እንዲደረግላቸው ጥያቄ አቀረቡ ማለት ነው። ኦኬ ይህ እንግዲህ ምኑ ነው? ባክግራውንዱ ነው። እንዴት ኮሎኒያሊዝም ወደ አፍሪካ እንደመጣ የመጀመሪያው መንደርደሪያ ምን እንደሚመስል ነው። እዚህ ጋር እስቲ ጥያቄዎች አሉ። ያው አጭር ስለሆኑ ጀስት እንስራቸው እስቲ። የመጀመሪያው true false ነው። European missionary who preached Christianity in Africa were successful in converting most of the Africa ይላል። successful እንዳልሆኑ እያወራ ነው። it's false ነው። ሁለተኛ a considerable numbers of European explorer who arrived in Africa after 1850 was the agent of the European government. yeah that is true። እንግዲህ ከ1850ዎቹ በኋላ ያሉት የመንግስት ኤጀንቶች ናቸው። ከዛ በፊት የነበሩት ግን
ለሳይንስ እና ቴክኖሎጂ እውቀት ፍላጎት ያለባቸው ወይም በኤክስፕሎሬሽን መንፈስ ውስጥ ያሉ ሰዎች ናቸው። ወይም ስለ ኤክስፕሎሬሽን ወይም ስለ አሰሳ ከፍተኛ ፍላጎት ያላቸው ሰዎች ናቸው። ምርጫ የመጀመሪያ ጥያቄ the concept of colonialism is inseparable tied to that of እንግዲህ ኮሎኒያሊዝም ከማን ጋር የተገናኘ ነው? ቀደም ላይ መጀመሪያ ላይ አይተናል። ከማን ጋር ታይድ ያደረገ የተያያዘ ነው? ኤ ከኮመንሳሊዝም ጋር፣ ቢ ከሶሻሊዝም፣ ሲ ከፊውዳሊዝም፣ ዲ ከኢምፔሪያሊዝም። ኢምፔሪያሊዝም ነው መልሳችን። ኢምፔሪያሊዝም በሉት ኮሎኒያሊዝም ግዛትን የማስፋፋት ነው። በኃይል በመውረር ጉልበትን በመጠቀም ግዛትን የማስፋፋት ስራ ነው። አይዘር ኢምፔሪያሊዝም በሉት ኦር ኮሎኒያሊዝም ማለት ነው። ሁለተኛ one of the following factor facilitated the expansion of colonialism in the 16th century. A advanced in navigational technology, B reformation, B bartering, D industrial revolution. መልሳችን ማን ነው? አድቫንስድ ናቪጌሽናል ቴክኖሎጂ ነው። የናቪጌሽናል ቴክኖሎጂዎች መስፋፋት ለኮሎኒያሊዝም ኤክስፓንሽን ወይም መስፋፋት ከፍተኛ የሆነ አስተዋጽኦ እንዳሳደረ ላይ አይተናል። ሶስተኛ ነው የመጨረሻ ጥያቄ The legitimate trade in the 9th century was a trade based on an equal exchange of goods among Africa. B made between the American and European businessmen. C in which African raw material were exchanged from European goods. D a business that supported the slave trade. መልሳችን ማን ነው? C in which African raw material were exchanged for European goods. ያ ማለት የአፍሪካ ሮ ማቴሪያል ካሽ ክሮፕ የመሳሰሉ ነገሮች በዩሮፒያን ሸቀጣሸቀጥ መለወጥ መቻል ማለት ነው። እሱ ምን ይባላል? ሌጂቲሜት ትሬድ ወይም ሌጂቲሜት ኮመርስ እንለዋለን ማለት ነው ጋይሶች። እዚህ ጋር መጨረሻ ላይ ይሄ ወርካውት ነገር ያለው ካርታ አለ ከስር። ካርታውን በማየት እንግሊዘኛ፣ ፍራንች፣ ፖርቱጌዝ እና የጣሊያንኛ ተናጋሪ የሆኑ ሀገሮችን ጥቀስ ውስጥ ነው የሚለው ማለት የጣሊያንኛ ቋንቋ ምን እንዲናገሩ የሚችሉ የእንግሊሽ ቋንቋ፣ የፍራንች እንዲሁም የፖርቹጋል ቋንቋን ወይም ለዛ ቋንቋ የተጋለጡ ሀገሮች አትሊስት ቱ ካንትሪ ለእያንዳንዳቸው ግለጽ ውስጥ ነው የሚለው። ለምሳሌ እዚህ ላይ ፍራንች ይሁት እዚህ ጋር ይሄ ማን ነው? አልጄሪያ ነው። አልጄሪያ አለ። እዚህ ጋር ደግሞ ጣሊያንኛ የሚናገር ለምሳሌ የጣሊያን ሊቢያ አለ። እዚህ ጋር ደግሞ እንግሊሽ ፍራንች ይላል ሁለቶቹ። ግብጽ ነች። እዚህ ጋር እንግሊሽ ይላል ሱዳን ነች። እዚህ ጋር እንግሊሽ ይላል አሁንም ሶማሌ ነው። እዚህ ጋር እንግሊሽ ኬንያ አለ። ኦኬ በርካታ ሀገሮችን መጥቀስ እንችላለን ማለት ነው። ለእያንዳንዳቸው ሁለት ስለሚል ማለት ነው። እሱን ለመግለጽ ነው ማለት ነው። አሁን ደግሞ ወደ ሁለተኛው ቶፒካችን እናልፋለን ማለት ነው። ሁለተኛው ቶፒካችን the motives of European colonialism። አውሮፓዎች አፍሪካን ኮሎናይዝ ለማድረግ የገፋፋቸው ምንድን ነው? ወይም ወደዛ እንዲከታቸው ያደረገው ሞቲቭ ምንድን ነው? ያነሳሳቸው ነገር ይህ ቶፒካችን። The main reason for European colonialization of Africa were the first one is economic ነው። የመጀመሪያው ሪዝን ኢኮኖሚክ ነው። ሁለተኛው ፖለቲካል ወይም ስትራቴጂክ ኢንተረስት ነው። ሶስተኛው the civilizing mission and the white man's burden የሚል ነው። አራተኛው ሪሊጂየስ ፋክተር። እነዚህ ነገሮች እናያለን አራቱን ማለት ነው። የመጀመሪያው ኢኮኖሚክ ስንል ያ ማለት ኢኮኖሚያዊ ማለት ነው። ኢኮኖሚያዊ ፋክተር demand for raw materials and need for new market center were the most visible one። አይታችኋል። አውሮፓያኖች እንግዲህ በ16ኛው መቶ ክፍለ ዘመን ምናምን አካባቢ ይሄ ኢንዱስትሪያል ሪቮሉሽን የሚባል ነገር አለ ወይም የኢንዱስትሪ አብዮት። ከዛ የተለያዩ ኢንዱስትሪዎችን ወይም ፋብሪካዎችን መሰረቱ። ከዛ በኋላ ሮ ማቴሪያል እጥረት ገጠማቸው። ስለዚህ ሮ ማቴሪያል አፍሪካ ውስጥ በሽ ስለሆነ ወይም እንደፈለጉ ማግኘት ስለሚችሉ ወደ አፍሪካ ለመምጣት ፈለጉ ማለት ነው። ወይም ኢንትረስት አደረባቸው ማለት ነው። The 1800s was the times of the great industrializations in Europe። እንግዲህ በዋናነት ቅድም በ16 ብያቸዋለሁ። በ1800 ነው በዋናነት ግሬት ኢንዱስትሪያላይዜሽን ወይም ታላቁ የኢንዱስትሪ አብዮት የፈነዳው ማለት ነው። Factories require raw materials that could be manufactured into marketable product. When Europeans returned to the Africa for more resources,
they brought back manufactured goods and sold them to the Africans. ምንድነው የሚያደርጉ መሰላችሁ? አሁን አፍሪካን የፈለጉበት ዋነኛው ምክንያት ሪሶርስ ፍለጋ ነው ወይም ሮ ማቴሪያል ፍለጋ ነው። ስለዚህ ከአፍሪካ ይዘው ይሄዳሉ፣ የተለያዩ ፕሮዳክቶችን ያመርታሉ፣ ለአፍሪካ የሆነ ብልጭልጭ ነገር ይሰጧቸዋል ማለት ነው። ኦኬ ለምሳሌ ምን ልበላችሁ? ከአፍሪካ ቆዳና ሌጦ ይዘው ቢሄዱ ቆዳውን ለልብስ ሊሆን ይችላል ለተለያዩ ነገሮች ይሰሩትና ለአፍሪካ መልሰው ምን ይሉላቸዋል? ይሸጡላቸዋል። ያን የራሳቸውን ቆዳ አሪፍ አድርገው ሰርተው መልሰው ይሸጡላቸዋል በውድ ዋጋ ማለት ነው። ስለዚህ ኢኮኖሚክ ሪዝን ነው። Africa is believed to have a great amount of untapped raw material, a resource that is agricultural product like groundnuts, palm oil, wood, cotton, gun, and mining like rubber, gold, and diamond. እንግዲህ አፍሪካ ምን ተደርጋ ነው የምትታሰበው? በጣም በርካታ የታጨቀ ጥሬ ዕቃ ያላት ሀገር ተብላ ነው የምትታሰበው። ለምሳሌ እንደ ፓልም ኦይል፣ ውድ፣ ኮተን፣ ገም ምናምን የመሳሰሉ ነገሮች ከማዕድናት እንኳን ብንወስድ ለምሳሌ እንደ ጎልድ፣ ዳያመንድ የመሳሰሉ ነገሮች ያሉባት ሀገር እንደሆነች ወይም አህጉር እንደሆነች ይታወቃል። ስለዚህ አሳሾች ወይም ናቪጌተሮች ወይም ኤክስፕሎረሮች ቀድመው ሲሰሩ የነበረው ይሄንን ነው። ምን የት ይገኛል፣ ምን የት አይገኝም፣ በምን አማውንት የሚለውን ሁሉ አጥንተዋል ማለት ነው። ስለዚህ የመጀመሪያው ኢኮኖሚክ ሪዝን ነው ማለት ነው። ኦኬ The second reason is political or strategic interest. The major world power like Great British, France, Spain were competing for powers and prestige. እንግዲህ ዓለም ላይ የሚታወቁ ታላላቅ ሀገሮች ለምሳሌ እንደ ታላቋ ብሪታንያ፣ እንደ ፈረንሳይ እና ስፔን የመሳሰሉ ሀገሮች በጣም ነው የሚፈካከሩት። በስልጣን ይፈካከራሉ፣ በክብር ይፈካከራሉ። በክብር ለምሳሌ የዓለም ሀያል ሀገር ለመባል የበላይ ሀገር ተብሎ ለመታየት ፕሬስቲጅ የምንለው ክብር ማለት ነው። ፓወር ደግሞ በስልጣን አንዱን አንዱ ለመግዛት ለምሳሌ ፈረንሳይ ሙሉ አውሮፓን ለመግዛት ስትጥር ነበር የሆነ ሰዓት ፈረንሳይ ሪቮሉሽን ወይም የፈረንሳይ አብዮት ላይ ማለት ነው። ስለዚህ ለክብርና ለስልጣን ሲሉ ይሻኮቱ ነበረ ወይም ይፈካከሩ ነበረ። European power were more interested in dominating strategic territories and favorable location for military and naval base. ከዛ በተጨማሪ እንግዲህ የዩሮፒያ ወይም ታላላቅ የሚባሉ የአውሮፓ ሀገሮች በሚሊታሪ ዘርፍ ኦኬ ወይም በናቫል ቤዝ ስትራቴጂክ የሚባሉ ሎኬሽኖችን ለመቆጣጠር ይታገሉ ነበር ወይም ኮምፒት ያደርጉ ነበር፣ ይፈካከሩ ነበር ማለት ነው። እሱ ፖለቲካል ሪዝን ወይም ስትራቴጂክ ኢንትረስት ማለት ነው። ስለዚህ ሁለተኛው ምክንያት ነው ማለት ነው። Reason number 3, the civilizing mission and the white man burden. The civilizing mission is a rationale for intervention or colonization of the other non-Western people like Africa. Civilizing mission ማለት የማሰልጠን ወይም ስልጣኔን የማስፋፋት ዓላማ ማለት ነው። አውሮፓውያኖች እንግዲህ የኢንዱስትሪ አብዮት የሚባለው ነገር ከመጣ በኋላ እነሱ እንደሰለጠኑ እነሱ በጣም ብልህ እንደሆኑ እንደተገለጠላቸው አድርገው ስለሚያስቡና አፍሪካ ደግሞ ሙሉ ደንቆሮ እንደሆነች ጨለማ ውስጥ እንደሆነች አድርገው ስለሚያስቡ ስልጣኔን ለአፍሪካ የማስተላለፍ ወይም የማሰራጨት ኃላፊነት አለብን ብለው ያስባል። The European presented themselves as having a mission of spreading civilization, commerce and Christianity across the globe. አይታችኋል። አውሮፓውያኖች እንግዲህ ራሳቸው እንዴት አድርገው ነው የሚያቀርቡ ወይም እንዴት አድርገው ነው የሚያስቡ? በዓለም ላይ ስልጣኔን ለማስፋፋት ንግድን እንዲሁም ክርስቲያኒትን የማስፋፋት ኃላፊነት እንዳለባቸው ይሰማቸዋል ማለት ነው። እንደዛንን ብለው ነው የሚያስቡት። The clear implication of this was that Africans were inferior and uncivilized and Europeans were superior and civilized. እንግዲህ ግልጽ የሆነው ነገር ሲታይ እዚህ ጋር አፍሪካ ዝቅተኛ ወይም ኢንፌሪዮሪቲ ወይም የበታችነት ስሜት የሚሰማው ማህበረሰብ ያለበት አንሲቪላይዝድ ወይም ያልሰለጠነ፣ አውሮፓ ደግሞ በጣም ሱፔሪየር የሆነ ወይም የበላይ የሆነ ሲቪላይዝድ የሰለጠነ የተማረ የረቀቀ ተደርጎ የሚታየው ነገር ነው አሁን እዚህ ጋር የሚያመላክተው። Another concept which is closely related to the civilizing mission is that the so-called
the white man's burden ሌላኛው ደግሞ white man's burden የሚባል ነገር አለ ምን ማለት ነው white man's burden Originally the white man's burden was a poem written by the English poet Rudyard Kipling in 1899 white man's burden የሚለው እንግዲህ ምንድነው poem ነው ግጥም ነው የተጻፈው በእንግሊሽ ገጣሚ ነው ወይም አንድ እንግሊዛዊ የሆነ ገጣሚ ሩዲያርድ ኪፕሊንግ የሚባል ገጣሚ ነው የጻፈው ግጥም ነው ባይዘዌ አንዳንዴ የተለያዩ መጽሐፎች ግጥሞች መዝሙሮች ምናምን ያንድን ማህበረሰብ ማንነት ወይም ስሜት ይቀሰቅሳሉ ስለዚህ እዛ ግጥም ውስጥ ከፍተኛ የሆነ መልእክት ካለው የዛ መልእክት ተቀባይ ሰዎች ያን ነገር ለማሳካት ሲጥሩ ይታያሉ ለምሳሌ እዚህ white man's burden የሚለው ግጥም ላይ አውሮፓያኖች የበላይ እንደሆኑ አፍሪካን ማሰልጠን እንዳለባቸው አፍሪካን ሃይማኖተኛ እንዲሆኑ ማድረግ እንዳለባቸው የሚጠቅስ ነው ስለዚህ በዛ ግጥም ምክንያት white menዎች ምን ይላሉ ይነሳሳሉ ማለት ነው ወኔያቸው ይነሳሳል This poem proposed that white people should rule over the non-white people until they can take their place in the world by fully adopting western way እንግዲህ ምንድነው እዚህ ጋር የሚላል the white man's burden የሚለው ዋናው ጽንሰ ሐሳቡ እንግዲህ ነጮች ጥቁሮችን የመግዛት ኃላፊነት አለባቸው የማሰልጠን ኃላፊነት አለባቸው እስከመቼ ድረስ ጥቁሮችን ወደ ነጮች ከቀየሩ ድረስ ወይም ወደ ነጮች ስንል ከለርን ልንቀይር አንችልም ግን ባህላቸውን ላንጉጃቸውን ኤቭሪቲንግ አስተሳሰባቸውን እስቲቀይሩ ድረስ ሩል የማድረግ ኃላፊነት እንዳለባቸው ነው ግጥሙ የሚያመላክተው ማለት ነው ስለዚህ the civilizing mission in the white man's burden ሶስተኛው ሪዝን ነው አውሮፓዎች አፍሪካን ስክራምብል ለማድረግ ወይም ኮሎናይዝ ለማድረግ ካነሳሳቸው ዋነኛ ምክንያት መካከል ማለት ነው የመጨረሻው religious factor ነው ሃይማኖታዊ ነው ደግሞ Some missionaries supported the colonization of Africa country believing that European control would provide a political environment that would facilitate their missionary activity in Africa እንግዲህ የሪሊጂየስ ፋክተሩን ስናየው ሚሽነሮች ወይም እነዚህ ሃይማኖት ተላላኪዎች ወይም ሃይማኖት እናስተምራለን የሚሉ ሰዎች አፍሪካ ስክራምፕል መሆኗ ወይም አፍሪካ ኮሎናይዝ መደረጓን ሳፖርት ያደርጋሉ ለምን ካል ለነሱ ሚሽን ወይም ለነሱ ዓላማ መሳካት አልጋ ባልጋ ይሆንላቸዋል ወይም በቀላሉ ሚሽናሪያቸውን ወይም የሃይማኖት ዓላማቸውን ማሳካት ስለሚችሉ ማለት ነው ወይም የሚሽናሪ አክቲቪቲን አፍሪካ ይሳካላቸዋል ማለት ነው ኦኬ ምክንያቱም አንድ የአውሮፓ ሀገር ለምሳሌ የሆነች ሀገርን ብገዛ በቀላሉ ያ የተገዛ ሀገር የዛን ሀገር ባህል ይወርሳል የዛን ሀገር ቋንቋ ይወርሳል ኢቭን ሃይማኖቱን መውረሱ አይቀርም ስለዚህ የሚሽናሪ አክቲቪቲው በቀላሉ ተሳካ ፋሲሊቴት ሆነ ማለት ስለዚህ ሞቲቬሽኖች ወይም ሞቲቭ ቀስቃሽ ለኮሎኒያሊዝም ቀስቃሽ ምንላቸው እነዚህ አራቱ ናቸው religious factor civilization mission and white man's burden political and strategic interest እንዲሁም ኢኮኖሚክ ፋክተሮች ናቸው ማለት ነው ጋይስ ኦኬ በእነዚህ ምክንያቶች ስክራምብል ሊያረጉ ችለዋል ወይም አፍሪካን ሊቀራመቱ ወይም ኮሎናይዝ ሊያረጉ ቅኝ ሊገዙ ችለዋል ማለት ነው ኦኬ ስለዚህ ተማሪዎች ቀጣይ ደግሞ የምናየው በሁለተኛ ክፍል ማለት ነው ስክራምብል ፎር አፍሪካ ኢን ዘ በርሊን ኮንፈረንስ ከሚለው ቶፒክ ጀምረን የምናየው ይሆናል ማለት ነው የዩኒት የመጀመሪያ ክፍል ይሄን ይመስል ነበር ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልኝ ለቻናሉ አዲስ ከሆናችሁ ሰብስክራይብ ያደርጋችሁ ቤተሰብ መሆን ትችላላችሁ በያላችሁበት ሰላማችሁ ይብዛ መልካም ጊዜ